ሰላም ጤና ይስጥልን ወደ የቻናላችን ቤተሰቦች እንደምን ሰነበታችሁ። ዛሬ እንግዲህ የመጣነው በሌድ ሪሲቨር ማለት አንድ ያለ ሪሲቨር እንደ ቴስት አድርገን የተበላሸ ኮምፖነንቶችን ወይም ደግሞ ፓወር ሰፕላይ ሊሆን ይችላል ሜይንቦርድ ሊሆን ይችላል እንዴት ቼክ እንደምናደርግና ቼክ ሜተዱን አብረን እንመለከታለን ማለት ነው። እቺ ሪሲቨር እንግዲህ ኦልሞስት ዴድ ሆናለች። እስኪ ሶኬቷን እንሰካለን። እሺ ኦናት ግን ኦልሞስት ጸጥታለች። ስለዚህ የምን ችግር ነው? ወይል እንግዲህ የመጀመሪያው ይሄን እንከፍታለን። ስለዚህ ኦን መሆኑን ጋር ቼክ እናደርጋለን። ኦን ነው የመጀመሪያ ስራችን። እንግዲህ አንድ ጸጥ ያለ ሪሲቨር ላይ የመጀመሪያ ሙከራ ፓወር ሰፕላይ ነው የሚሆነው። ፓወር ሰፕላይ ቴስት እናደርጋለን። ፓወር ሰፕላይ እነዚህን ፕሮሰስ ማለት እዚህ ጋር ፓወር አጣርቶ ወደ ዲሲ ከቀየረ በኋላ የሚያወጣቸው አውትፑቶች አሉ። በዚህ ኬብል ማለት አማካኝነት ወደ ሜይን ቦርድ ይገባል። ስለዚህ የመጀመሪያ ስራችን የሚሆነው ፓወር ሰፕላይ ነው። ሞስት ኦፍ የሚቃጠል ፍል ያለው ብዙ ኮምፖነንቶች እሱን እንመለከታለን። እሱ ንጹህ ከሆነ ደግሞ ወደዚህኛው እንሄዳለን። ከዛ በፊት ግን ፓወር ሰፕላይ መሆኑ ችግሩን ቼክ የምናደርግበት አንድ ሜተድ አለ። የሚሆነው ምንድነው? ሜይን ቦርዱ ለምሳሌ ፕሮሰስ ለማድረግ ማለት ፍሮም ዳታ ምናምን ለማንበብ 5 ቮልት ነው ሞስት ኦፍ የሚያስፈልጋቸው ሪሲቨሮች ማለት ነው። እዚህ ጋር እንመለከታለን። ለምሳሌ አውትፑት ይሄው እዚህ ጋር 5V ግራውንድ 15 ቮልት እና 20 ቮልት የሚላለን። ስለዚህ ግራውንድ እንይዝና 5 ቮልት እንለካለን ማለት ነው። እና 5 ቮልት እዚህ ጋር መንጣት አለበት እዚህ ቦርድ ላይ ማለት ነው። ከዛ እዚህ ጋር ዲስፕሌይ ይበራል 5 ቮልት ከመጣ። ስለዚህ ምን እናደርጋለን? ይሄንን እንነቅለዋለን። እዚህ ላይ አንፕሮግ እናደርጋለን። የታምርት ሜትራችንን እናወጣለን። ምን ላይ እናደርገዋለን? 20 ላይ። ከዛ ኦን እናደርጋለን። ግራውንድ እና 5 ቮልት ግራውንድ እና 5 ቮልት ልክ በምናነብበት ሰዓት ይሄ ብላኩ ግራውንድ ይሄንኛው ፕላስ ማለት ነው። ስናነብስ ይመጣል 0 ምናምን ነው እየመጣ ያለው። ስለዚህ ልክ አይደለም። ይሄንን ደግሞ በሌላ መንገድ ቼክ እናደርገዋለን። እንነቅላለን። አምፕሮቭ እናደርግና ይሄንን እዚሁ ላይ እንዳለ 5 ቮልት እኛይቱ ግሪኗ መስመር ናት። ስለዚህ ይሄኛው እንደዚህ ፕሮግ ስለሚደረግ 5 ቮልት የዳረኛውና ዲሲያችን ምን እናደርጋለን? እዚህ ጋር ዲሲ አለ 4.8 5 እናደርገዋለን። ላይ እናደርግና ሪሲቨራችን እናመጣለን። እዚህ ላይ እንዳለ እኛይቱ ፕላስ ይሄኛው ግራውንድ እዚህ ጋር እናስነካለን። ሶሪ ሾርት እየፈጠረ ነው። እስኪ ሌላ ቦታ ግራውንድ ልፈልግ። በቃ እዚህ ጋር ዳር ላይ ላስይዘው ግራውንድ። ስለዚህ ዲስፕሌይ ሆነ ማለት ነው። እዚህ ጋር ከረንት እያነበበልን ነው ዲሲ ላይ ያው ኦን ብሏል። እዚህ ጋር አሁን ችግሩ ምንድነው? ፓወር ሰፕላይ ነው ማለት ነው። ፓወር ሰፕላይ ላይ እንሄድና የተቃጠለ ኮምፖነንት ካለ እንፈልጋለን። ኦልሞስት ሰርቷል። ሪሲቨሩ ሜይን ቦርዱ እየሰራ ነው ማለት ነው። ይሄን እናላቃለን። ምን እናደርጋለን እንግዲህ ይሄንን ሪሲቨር አሁን ይሄ ፓወር ሰፕላይ የሚባለው ቦርድ ይሄ ነው። ይሄንን እናወጣና ለብቻው እሱን እንጠግናለን ማለት ነው። እሺ እና ፈታለን።
ይሄን አውጥተናል። እሺ ሶኬት መንቀል እንዳለብን መርሳት የለብንም። እዚህ ጋር ኦፍን አድርጋለን። ከዛ የመጀመሪያ ስራችን የሚሆነው የ400 ቮልት ካፓሲተር አለ፣ እሱን ዲስቻርጅ ማድረግ ነው። ሜቢ ሾክ ሊፈጠር ስለሚችል እዚህ ጋር መደንገጥ የለባችሁ። እዚህ ያለው እሺ አሁን ኦፍላይን ነው ያለነው ማለት ነቃቅለናል። ምንም ፓወር የለም። ዲጂታል መልቲሜትራችንን እናመጣለን። ምን ላይ እናደርገዋለን? ኮንቲኒቲ ላይ እናደርጋለን። ኦን አድርገናል። እሺ የመጀመሪያ ስራችን ከፓወር እንጀምራለን። ፊውዝ እዚህ ጋር አለች። ፊውዝ እሺ ፊውዝ ይሰራል። እሺ ዳይሎች ላይ እንሄዳለን። ይሰራል። ይሄ ንጹህ ነው። ይሄኛው ንጹህ ነው። እሺ ንጹህ ነው። ሞስት በቃ ሊሆን የሚችለው ዳየር ነው ብዬ ነው የማስበው። ዳየሮችን ቴስት እናደርጋለን። ፓወር 86 ያነበብ ነው። ዳይል እንደዚህ ማንበብ የለበትም። ስለዚህ እዚህ ጋር ሾርት አለ ማለት ነው። ይሄኛው እንሞክራለን። ስለዚህ እቺኛይቱ ዳይል ችግር አለባት። እዚህ ጋር ያለችው እቺ ማለት ነው። እዚህ ጋር ያለችው ትክክለኛ ነው ብቻ አይደለም። እስኪ እቺን እንነቅላለን። ቶላታ አለች ዳይል። እሺ እዚሁ ላይ እንዳለ ምን አደርጋለን? ምናልባት ሌላ ችግር ቢኖርበት እንኳን ፊት ለፊታችን ሾክ እንዳይሆን ማለት ስፓርክ እንዳይፈጠር እንዳይፈነዳ ምን አደርጋለን? ፊውዝን እንነቅልና በፊውዝ ቦታ ላይ እነዚህ ኦልድ አምፖሎች አሉ አይደል ቀይ ምናምን ያበሩት እነሱን ሰክተን ሾርት ካለ አምፖሉ ይበራል፣ ከሌለ ደግሞ ንጹህ ነው የሚሆነው ማለት ነው። ሰካና እናያለን። ስለዚህ ፊውዝን እንነቅላለን። ሾርት የምንለይበት ማለት ነው። ስለዚህ እኛውን እዚህኛው ሀገር
ላይ እናደርጋለን። ይሄኛውን እዚህ ላይ እንበይዳለን። ፊውዝ ሰክተናል ማለት ነው። እሺ ምንድነው እቺ እንዳይድ በሌላ እንተካለን ማለት ነው። እዚህ ጋር ያለችው ኔጌቲቭ በዚህ በኩል ነው። በጀርባ እዚሁ ላይ እንዳለ ሊድ እንጨምርበትና ጊዜ ስለሚፈልግ በጀርባ መትከል በዚሁ እንተክለዋለን። ከጎን ጠይቅ ሾርት እንዳይፈጠር እዚህ ጋር ጥንቃቄ ማድረግ አለብን። ከሌሎች ችግር ጋር ተገናኝቶ ከሆነ ቼክ እናደርገዋለን። እስኪ ከጎኑ የለም ይሄኛው እናያለን። ስለዚህ ሰክተናል። የአካባቢ ንጹህ መሆኑ ማየት አለብን። ምናልባት እንደባጠበ ሊድ ካለ ሾርት እንዳይፈጠርና አደጋ እንዳያስከትልብን ማለት ነው። እንሰካለን። ይሄንን 20 ላይ እናደርጋለን። 5 ቮልት ስለሆነ መምጣት ያለበት ማለት ነው። እዚሁ ላይ እናየዋለን። እንይዛለን እንደዚህ እንሰካለን። ሾርት የለም ማለት ነው። ቢኖር ኖሮ አምፖል ይበራ ነበረ። እሺ 5 ቮልቷን እዚሁ ላይ ቴስት እናደርጋታለን ማለት ነው። ኖ ኦፕን አላደረኩትም እዚህ ጋር ስዊቹ የለም። እሺ 5 ቮልቷን እዚህ ላይ ሜጀር እናደርጋለን ማለት ነው። መጣ 517። ስለዚህ ከዚህ በኋላ ሜን ቦርድ ዲስፕሌይ ይነሳል ብዬ ስለማስብ እዛ ላይ ሰክተን እንመልከተው። ሪሲቨሩ ላይ እዚህ ላይ ኦፍ እናጠፋለን፣ እንነቅላለን ሶኬታችንን። ለሙከራ የሰካነውን አምፖል እንነቅላለን።
እናስነካዋለን። ሰክተናል። ያው ኦን እናደርጋለን። እንግዲህ ለዛሬ ይሄንን ይመስል ነበር ያየነው። በቀጣይ እስከምንገናኝ ወይም ደግሞ ሀሳብ አስተያየት ኮሜንት ካላችሁ በዚሁ ደግሞ የቻናላችን ቤተሰብ ያልሆናችሁ ሰብስክራይብ ማድረግ መግባትና የቻናላችን ቤተሰብ መሆን ትችላላችሁ። በሌላ ቲዩቶር ወይም ደግሞ ትምህርት እስከምንገናኝ ድረስ ቸርን ሰንብቱ።